ተነስ ተመልካቾች እንደምን አላችሁ የኢቤሲ አዲስ ነገር የቀኔ ዘና ጥንቅራችንን እንዘን ቀርበናል ባለማችን ላይ ከተከናወኑ አቤት ክስተቶችና ክንውኖች ውስጥ የመራረጥናቸው መረጃዎች ወደናንተ እናደርሳለን መረጃዎቹን ደግሞ ወደናንተ ያደረስኩኝ ይድነቃቸው ብራኑ ቆይታ አድርጋለሁ መልካም ቆይታ እንዲሆንላችሁ እንተመኝቻለሁ በትግራይ ክልል ከተካሄደው የህግ ማስከበር ዘመቻ ጋር በተያዘ የሰላማዊ ዜጎችን ሞት በሚመለከት በተለያዩ ዓለም አቀፍ የመገናኛ ብዙን እየተሰራጩ ያሉ መረጃዎች ተጨባጭነት የጎደላቸው ናቸው ሲል የአስቸኳይ ጊዜ መረጃ ማጣሪያ ደረገጽ አስታውቋል ድረገጹ ዘመቻውን ተከትሎ መንግስት የአንድ ንጹህ ግለሰብ ህልፈትም ቢሆን በቀላሉ የሚያየው እንዳልሆነ ጠቅሶ በትግራይ ክልል በንጹሐን ዜጎች ላይ በደረሱ ጉዳቶች ሁሉ መንግስት እንደ መንግስት የሚቆጭበት መሆኑንም አመልክቷል አያይዞውም በክልሉ በሰላማዊ ዜጎች ላይ ይህ ነው የሚባል የከፋ ጉዳት ማጋጠሙን የሚያሳዩ መረጃዎች አለመገኘታቸውን በመጥቀስ ይህም የሀገር መከላከያ ሰራዊት የተካሄደውን ወታደራዊ ዘመቻ በጥንቃቄና ሙያዊ ስነ በጠበቀ መልኩ የከወነ ስለመሆኑም አመላካች ነው ሲሉም ድረገጹ አስፍሯል ይህ በእንዲህ እንዳለ በትግራይ ክልል ሳምሪ በተሰኘ ቡድን አማካኝነት በማይካድራ የተፈጸመው ኢሰባዊ ጭፍጨፋ የሽብር ወንጀል ነው ሲል ኢንተርፖል አስታውቋል ባሳለፍነው የአውሮፓውያን 2020 ዓመት ህዳር ወር ላይ በመላው ዓለም የተፈጸሙ አስር አስከፊ የሽብር ጥቃቶችን አስመልክቶ ተቋሙ ያወጣው መረጃ እንደሚያመለክተው በማይካድራ የተፈጸመው የጅምላ ጭፍጨፋ በኮሃራም ናይጄሪያ ላይ በተመሳሳይ ወር ከፈጸመው የሽብር ወንጀል በመቅደም በርካታ ነጽዋን ዜጋዎች የተገደሉበት የወንጀል ድርጊት ሆኖ መመዝገቡንም ገልጿል We'll be right <laughs> back. አለም አቀፉ የፖሊስ ትብብር ተቋም ወይም ኢንተርፖል እንዳመለከተው በህግ የሚፈለገው የህወሀት ቡድን ተልእኮውን ለማሳካት አስታጥቆ አሰማርቷቸዋል የተባሉትና ሳምሬ የሚሰኝ መጠሪያ እንዳላቸው የተነገሩት ቡድኖች በማይካድራ በፈጸሙት ማንነትን መሰረት ያደረገ የጅምላ ጭፍጨፋ 600 ንጹዋን ዜጎች መገደላቸውን አክሏል የሽቡር ቡድኖቹ ከሰብዊ ፍጡር የማይጠበቅ መልኩ ጭካኔ የተሞላባቸውን የጅምላ ጭፍጨፋዎች መፈጸማቸውን ጠቅሶ ከአፍሪካ በመቀጠል ደቡባዊ አካባቢና ምስራቃዊ የሜዲትራኒያን ቀጠና የዚህ መሰሉ የሽብር ወንጀል ሰለባ መሆናቸውንም ጠቁሟል ዘገባው የኢቢሲ ነው በነገራችን ላይ ከዚሁ ጉዳይ ጋር በተያዘ የፌዴራል ጠቅላይ አቃቤ ህግና የፌዴራል ፖሊስ በቅርቡ በጋራ በሰጡት መግለጫ በማይካድራ በተፈጸመው ጅምላ ጭፍጨፋ የወታቸው እንዳለፈ የተገለጹ ዜጎች ቁጥር የተባለውን ያላለመሆኑን አለመሆኑን ባደረግነው ምርመራ አረጋግጠናል ማለታቸውም የሚታወስ ነው በሌላ ዜና የጀርመን መራይተ መንግስት አንጌላ ሜርክል በትግራይ ክልል ያለው ሁኔታ እንዲሻሻልና ና ክልሉ ለሰብዊ እርዳታ ለጋሾች ለመገናኛ ብዙሀን ክፍት ሊደረግ እንደሚገባ መጠየቃቸው ተነግሯል መራይተ መንግስቱ አይንን የጠየቁት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት ወቅት መሆኑም ተገልጿል ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው እንዳሉት ሁለቱ መሪዎች በሀገራዊ በቀጠናዊ ና 19 ወረርሽን ላይ ጠቃሚ ውይይት ያደረጉ ሲሆን መሪዎቹ የሁለቱን ሀገሮች የልማትና የኢኮኖሚ ትብብር ለማሳደግም ተ ተስማምተዋል የጀርመን መንግስት ባወጣው መግለጫ ደግሞ በኢትዮጵያ ወቅታዊ ሁኔታና የምስራቅ አፍሪካ የጸጥታ ጉዳይ ላይ ውይይት እንደተደረገ ና የአውሮፓ ህብረት በትግራይ ባለው የሰብዊ እርዳታ አሰጣጥ ጉዳይ በተነሳ ለኢትዮጵያ ሊሰጥ የነበረውን 88 ሚሊዮን ዩሮ የበጀት ድጋፍ በማገድ አባል ሀገራትም ተመሳሳይ እርምጃ እንዲወስዱ ሲጠይቅ መቆየቱን ጠቁሟል ይሁንና ጀርመን የህብረቱን ጥያቄ ባለመቀበል ከኢትዮጵያ መንግስት ጋር አብራ እየሰራች መሆኑን ደቬክስ የተሰኘው የመረጃ ምንጭ ዘግቧል ለታላቁ የኢትዮጵያ አዳሴ ግድብ ግንባታ ከቦንድ ሽያጭ እንዲሁም ደግሞ ከተለያዩ ስጦታዎች በ30 ቀናት ብቻ 750 ሚሊዮን ብር መሰብሰብ መቻሉ ተነግሯል። ገንዘቡ የተሰበሰበው በአዲስ አበባ ከተማ አስተዳደር ስር ከሚገኙ 11 ክፍለ ከተሞች መካከል አንዱ ከሆነው ቦሌ ክፍለ ከተማ እንዲሁም ደግሞ በቅርቡ 11ኛ ክፍለ ከተዋቀረው ከለሚኩራ ክፍለከተማ ሲሆን ይህም ይሰበሰባል ተብሎ በቅድ ከተያዘው 80 ሚሊዮን ብር አልፎ 750 ሚሊዮን ብር በአንድ ወር መሰብሰቡን የተጠቆመው ለገንዘቡ መሰብሰብ ምክንያት ሆኗል ባለው ደግሞ ከስድስት ወራት በፊት በአዲስ አበባ በሌሎች ክፍለ ከተማ ተዘዋሮ ፍጻሜውን በእነዚህ ሁለቱ ክፍለ ከተሞች ያደረገው የታላቁ የኢትዮጵያ ዳሴ ግድብ ግንባታ ድጋፍ ማሰባሰቢያ ዋንጫን በመያዝ ለግለሰቦች ለባህል ሀብቶች እንዲሁም ደግሞ ለግልና ለመንግስት ተቋማት የማስተዋወቅ ስራ በመሰራቱ ነው ተብሏል በዚህ ወቅትም በቦሌ ክፍለ ከተማ የሚገኘው ጣቢያችን ቤስ ቴሌቪዥን የአንድ ሚሊዮን ብር ባውንድ ግዥ የፈጸመ ሲሆን ጣቢያችንን ጨምሮ በርካታ ተቋማትና ግለሰቦች ከ25 ብር እስከ 200 ሚሊዮን ብር በቦንድ ግዥ ደግሞ በስጦታ ማበረከታቸውንም ለመስማት ችለናል በመጨረሻም ለታላቁ ኢትዮጵያ አዳሴ ግድብ ግንባታ ቃል የተገባውን ጨምሮ ባለፉት ስድስት ወራት ብቻ በአዲስ አበባ ሁለት ቢሊየን ብር መሰብሰቡንም ሰምተናል ዜናው የፍሳህ ደሳሌን ነው ባለፉት ስድስት ወራት ህግን ተላልፈዋል በተባሉ 46 የንግድና የማምረቻ ድርጅቶች ላይ እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስቴር በማህበራዊ የትስስር ገጹ ላይ አስታውቋል ሚኒስቴሩ እንዳለው ህግን በተላለፉ 46 ድርጅቶች ላይ ከማስጠንቀቂያ እስከ እገዳ የሚደርስ አስተዳደራዊ እርምጃ የተወሰደባቸው ሲሆን እርምጃ የተወሰደባቸው ከተሰጣቸው የንግድ ስራ ፈቃድ ውጭ በመነገድ ባልታደሰ የንግድ ስራ ፈቃድ በመነገድ በምርት ጥራት መጓደል ና ብሔራዊ የምልክት አጠቃቀም መመሪያን ተግባራዊ ባለማድረግ መሆኑም ተመልክቷል መረጃው የንግድ ድርጅቶችም ሆኑ የማምረቻ ተቋማት ስራቸውን በስነ ምግባር መስራት እንዳለባቸው ጠቁሞ በቀጣይ ሚኒስቴር መስሪያ ቤቱ ለጥራት ብሎም ለአዋጆች ተግባራዊ መሆን ልዩ ትኩረት ሰጥቶ እንደሚሰራም አስታውቋል